ውድ አድማጭ ተመልካቾቼ ዛሬ አንድ ነገር ላሳያችሁ ትምህርታዊ ቪዲዮዬን ከመጀመሬ በፊት አንድ ነገር እዚህ ጋር ላሳያችሁ ነው። በትክክል ያገኘነው አይደለም የምትልከውን ነገር ያላችሁኝ አላችሁ። ሞዴል ጥያቄዎችን አላገኘንም ያላችሁኝም አላችሁ። ስለዚህ እነሱን በደንብ ሁሉንም ያሉበትን ለማግኘት መጀመሪያ ዩቲዩባችሁን ክፈቱ። ከዛ ዩቲዩቡ ላይ ከገባችሁ በኋላ እዚህ ቦታ ላይ አምፕሊፋየር ኤጁኬሽናል ሴንተር ብላችሁ ጻፉ። እኔ ይሄውና እዚህ ጋር ጽፌዋለሁ። እዚህ ጋር የምታዩት ማለት ነው ፍለፊት አምፕሊፋየር ኤጁኬሽናል ሴንተር ብላችሁ ጻፉ። ከዛ ሰርች አድርጉት። ሰርች ካደረጋችሁት በኋላ ይሄ ሎጎ ይመጣላችኋል። ኤ የምትል አምፕሊፋየር ኤጁኬሽናል ሴንተር ይላል። አምፕሊፋየር ኤጁኬሽናል ሴንተር የምትለዋን ክሊክ አድርጉ። አምፕሊፋየር ኤጁኬሽናል ሴንተር ክሊክ ካደረጋችሁ በኋላ አምፕሊፋየር ኤጁኬሽናል ሴንተር ግሬድ 9 አፕ ቱ 12 ፉል ፊዚክስ ኮርስ ይላል። እዚህ ውስጥ ገብታችሁ ፕሌሊስት ውስጥ ክሊክ አድርጋችሁ አሁን ሁሉም እዚህ ውስጥ አሉ ማለት ነው። ፕሌሊስት ውስጥ በመማሉ ለምሳሌ ይሄ መጀመሪያ ላይ የምታዩት የ12ኛ ክፍል ሞዴል ኤግዛም ነው። እዚህ ውስጥ አሉላችሁ ሞዴል ኤግዛም ነው። አራት ሞዴል ኤግዛሞች አሉ። ሁሉንም ምዕራፍ ያካተቱ ናቸው። በነገራችን ላይ የተወሰነ የቀሩኝ አሉ። እነሱን ደግሞ በቅርብ ልኬ ጨምርላችኋለሁ። እዚህ ውስጥ 12 አለላችሁ። የ11ኛ ክፍል ከሆናችሁ 11 አለ። ለምሳሌ የ12ኛ ክፍል ከሆናችሁ እዚህ ውስጥ ገብታችሁ ሙሉ በቀኝ በኩል ያሳያችኋል። ሙሉ በቀኝ በኩል እዚህ ጋር የላኳቸው ቪዲዮ ይጠቅላላ አሉላችሁ። ሙሉ አለ ማለት ነው። እንደዚሁም የ11ም የ9ም የ10ም የሁሉም ክፍል ደረጃ አለላችሁ ማለት ነው። ሁሉም አለላችሁ እዚህ ውስጥ። ይሄው ግሬድ 10 ታች አለ፣ ግሬድ 9 ግሬድ 11ም አለ። ሁሉንም በዛ በምትፈልጉት ርዕስ፣ በተለይ 12ኛ ክፍል መከለስ ከፈለጋችሁ የሆነ ጥያቄ የሚከብዳችሁ ከሆነ መጽሐፋችሁ ላይ ስትሰሩ የከበዳችሁ ያስቸገራችሁ ጥያቄዎች ካሉ እኔ ሁሉንም ጥያቄዎች ሶልቭ እያደረገው ስለመጣሁ ምንም የተውኩት ጥያቄ ስለሌለ መጽሐፋቸው ላይ ያለው በምፈልጉት ቦታ ላይ ፈልጉት፣ በፕሌሊስት ውስጥ ማለት ነው። አመሰግናለሁ። ሰላም ጤና ይስጥልኝ። ስሜ ሚስተር ጋሻው እባላለሁ። ዛሬ ደግሞ ይዤላችሁ የቀረብኩት ግሬድ 12 ፊዚክስ ቪዲዮ ቱቶሪያል ዩኒት 5 ቤዚክስ ኦፍ ኤሌክትሮኒክስ ፓርት 52 በባለፈ ቪዲዮ ላይ ፓርት 51 ላይ ፋይቭ ቤዚክ ሎጂካል ጌቶችን አስተምሬያችሁ ነበረ። ኤንድ ጌት፣ ኦር ጌት፣ ኖት ጌት፣ ኖር ጌት እና ናንድ ጌት የሚባሉ አምስቱ መሰረታዊ ጌቶችን አስተምሬያችሁ ነበረ በባለፈ ቪዲዮ ላይ ከነ ፕሮፐርቲያቸውም ኢንፑት አውትፑት እንደዚሁም ትሩ ስቴብላቸውን በባለፈ አሳይቻችሁ ነበረ። በዛሬው ቪዲዮ ላይ እዛው ሎጂካል ጌት ኤንድ ሎጂካል ሰርኪዩት በሚለው ርዕስ ውስጥ ኤክሰርሳይዞች አሉ። ኤክሰርሳይዝ 5.1 5.2 እንደዚሁም 5.3 ሶስት ኤክሰርሳይዞች አሉ። እዛው ሎጂክ ጌት ላይ ያሉ ጥያቄዎች ናቸው። ጥያቄዎቹ ትሩ ስቴብላቸውን መስራት እና ስማ እንደዚሁም ትሩ ስቴብሉ ተሰጥቶ ደግሞ ስማቸው መናገር ነው። ከላይ ከነገርኳችሁ ከአምስት ውስጥ ማን ነው የሚሆነው የሚለውን ከትሩ ስቴብሉ ተነስተን ስማቸውን እንጠቅሳለን። አንዳንዶቹ ቴብሉን ማሟላት ነው ማለት ነው። ቴብሉን ስናሟላ የባለፈውን ቪዲዮ መርሳት የለባችሁም። ሙሉ ያው ተያያዥነት ስላለው ማለት ነው። የባለፈውን ካልተረዳችሁት በደንብ ኤክሰርሳይሱ ትንሽ ሊከብድ ስለሚችል ማለት ነው። ስለዚህ እነዚህን ሶስት ኤክሰርሳይሶች ዛሬ እንሰራለን ማለት ነው። ቪዲዮውን ላይክ፣ ሼር እና ሰብስክራይብ ማድረግ እንዳትረሱ። ሀሳብ አስተያየት ካላችሁ ጻፉልኝ። በባለፈ የላኩት ቪዲዮ ላይ ከምዕራፍ 1 እና ከምዕራፍ 2 ወይም ከ11 እና 12ኛ ክፍል ላይ ሞዴል አላክልንም ያላችሁኝ ሞዴል ልኬላችኋለሁ። የምታገኙበትን መንገድ እንደዚሁ አስቀምጥላችኋለሁ ማለት ነው። እሱን በዚህ መልሰዋለሁ ማለት ነው። አስተያየታችሁን የምታገኙበትን መንገድ ሙሉ የላኳቸው ወደ አራት የሚደርሱ የተለያዩ የሞዴል ጥያቄዎችን ልኬላችኋለሁ።
ፕሌሊስት ውስጥ ታገኙታላችሁ። አምፕሊፋየር ኤጁኬሽናል ሴንተር ብላችሁ ሰርች አድርጋችሁ ፕሌሊስት ውስጥ ታገኙታላችሁ ማለት ነው። በደንብ አሳያችኋለሁ በቪዲዮ በተደገፈ ማለት ነው። እሺ ኤክሰርሳይዝ 5.1 ከታች ምስሉ ተቀምጧል። እንደዚሁም ትሩዝ ቴብሉ በጎን አለ። ስለዚህ የኔ ኤክሰርሳይዝ ነው ዛሬ የምንሰራው። ምስሉ ላይ እንደምትመለከቱት የመጀመሪያው ኦር ጌት ነው። ሁለተኛው ደግሞ ኤንድ ጌት ነው። ስለዚህ ያንዳንዱ የኤንድ ጌት እና የኦር ጌቱን ኤንድ ጌት እና እንደዚሁም ኦር ጌት ነው። የኦር ጌት ፕሮፐርቲን ታውቃላችሁ። ከዛ ከኦር ጌት ከወጣ በኋላ ወደ ኤንድ ጌት ነው የሚሄደው። ስለዚህ ትንሽ ኮምባይንድ ስላደረገ ሁለቱም፣ ለምሳሌ ኦር ጌት ላይ የወጣው ለኤንድ ጌት ኢንፑት ነው ማለት ነው። እነዚህን ቴብል አንድ ባንድ እንሞላለን። መጀመሪያ ጊዜ መስራት ያለባችሁ ሲን ነው። ሲ ላይ ያለውን ነገር ስሩ። ሲን ላይ ለመስራት ማንን መጠቀም ነው? ኦር ጌት። የባለፈውን ማስታወስ አለባችሁ። ኦር ጌት ምንድን ነው የሚለው? ኤና ቢ ዜሮ ከሆኑ ምንም አይነት ኢንፑት ከሌለ አውትፑት አይኖርም ነው የሚለው ኦር ጌት ማለት ነው። ኦር ጌት በባሎን ኤክስፕሬሽን አማካኝነት ኤ ኦር ቢ ነው። ከኤ ከቢ ወይም ሁለቱም ካሉ ወይም ከሁለቱ አንድ ኢንፑት ካላችሁ አውትፑት ይኖራችኋል ነው የሚለው። ከኤ ወይም ከቢ አንድ ኢንፑት ካለ አውትፑት ይኖራል ነው የሚለው። ሁለቱም ከሌሉ ግን ዜሮ ነው ማለት ነው። ስለዚህ ሲ የመጀመሪያው ዜሮ ነው። ከሁለት አንዱ ካለ አለ ነው የሚለው አውትፑት። ስለዚህ ሲ ላይ ይኖረኛል ማለት ነው። እንደዚሁም በመም ወደ ታች የምታያቸው ይኖራሉ ማለት ነው። እነዚህ ከሁለት አንዱ ወይም ከአንዱ አንዱ ወይ ከኤ ወይ ከቢ ከሁለት አንዳቸው ካሉ አውትፑት ይኖራል ነው የሚለው። ባሎን ኤክስፕሬሽኑ ምንድን ነበር የሚለው? ሲ እኩል ይሆናል ኤ ፕላስ ቢ ማለት ነው። ኤ ፕላስ ቢ ለምሳሌ ኤ ዜሮ ከሆነ እንዲሁም ቢ ዜሮ ከሆነ ውጤቱ ያው ዜሮ ነው የሚመጣው። ከኤ ወይ ከቢ አንዱ ዜሮ አንደኛው አንድ ከሆኑ ደግሞ ያው አንድ ነው የሚመጣው ውጤቱ። በዛ መልኩ ነው በባለፈ ስለ ኦር ጌት ያየ ነው ማለት ነው። አሁን ሁለተኛ ዲ ላይ ነው መሄድ ያለብኝ። ዲ ላይ ስሄድ ዲን መጀመሪያ ማወቅ ያለባችሁ ዲ እና ቢ እኩል ናቸው። ዲ እኩል ይሆናል ቢ። ዲ ላይ ኢንፑት ካለ ቢ ላይ ኢንፑት ካለ ዲ ላይም አለ ማለት ነው። ስለዚህ በቀጥታ የቢ ነው ማለት ነው። ዲ ማለት ከቢ ጋር እኩል ነው ማለት ነው። የዲ ነው ወደዚህ የመጣው። ስለዚህ ዲ ነው የምትሰሩት ማለት ነው። ዲ እና ቢ እኩል ከሆኑ ቢ ላይ ያሉትን ዲ ላይ ያሉትን ትሩስ ቴብሎች ወይም ቢ ላይ ያሉ ኢንፑቶች በመም ለዲ ኢንፑት ይሆናሉ ማለት ነው። ዜሮ አንድ። ስለዚህ 0101 ቢ እና ዲ እኩል ናቸው ማለት ነው። አሁን ሲ እና ዲን መሰረት አድርጌ ኪውን እፈልጋለሁ ማለት ነው። ይችን ነው አሁን ደግሞ የምጠቀመው ማለት ነው። ይሄን የከበብኩትን ብቻ ሲን እና ዲን እንደ ኢንፑት ተጠቅሜ ኪው አውትፑት እጠቀማለሁ። ጌቱ ግን ማን ነው? ኤንድ ጌት ነው። ጌቱ ኤንድ ጌት ነው ማለት ነው። አሁን ሲና ዲን ስለጨረስኩ ሲና ዲን ምን እንደሆነ ስላወቀው ከኋላ አጠናቅቄ ስለመጣው ዲ እና ሲ አሉኝ ማለት ነው። ሲና ዲን መሰረት አድርጌ ነው ኪውን የምፈልገው። ለኪው አሁን እንግዲህ ኤና ቢ አያስፈልጉኝም። ሲና ዲ ብቻ ነው ኪውን ለማግኘት። ኤንድ ጌት ነው። ኤንድ ጌት ደግሞ ምንድን ነው የሚላችሁ? ማባዛት ነው። ኤንድ ጌት ማባዛት ነው። ባሎን ኤክስፕሬሽኑ መልቲፕሊኬሽን ነው። ይህ ማለት ዋይ ኢዝ ኢኳል ቱ ኤ ታይምስ ቢ ነው የሚለው። በዚህ ካልኩሌሽን ሲ ታይምስ ዲ ማለት ነው። ሲ ታይምስ ዲ ማለት ምን ማለት ነው? ከሲ ወይ ከዲ አንዱ ዜሮ ከሆነ ያው ሁለቱም ዜሮ ነው የሚሆነው። ያው ውጤቱ ዜሮ ነው የሚሆነው ማልቲፕሊኬሽን ማባዛት ስለሆነ ማለት ነው። ስለዚህ ሁለቱም ዜሮ ወይም ከሁለቱ አንዱ ዜሮ ከሆነ ውጤታችሁ ዜሮ ነው የሚሆነው። በዛ መሰረት ነው አሁን እነዚህ በቀይ የሞላኋቸውን መሰረት ነው የምታደርጉት። ለምሳሌ ሲ ዜሮ አለ። ሲ ዜሮ ዲም ዜሮ ነው። ሲ ታይምስ ዲ ያው ውጤቱ መልሶ ዜሮ ይመጣል ማለት ነው። አንድና አንድ በኤንድ ጊዜ ሁለቱም አንድ ከሆነ
and sibaza ba and multiplication utetu and no malan no and sibaza ba 0 ka hulet andu 0 kohana yaw 0 no mihono biyallo and sibaza ba and utetachu and ihonal malan no selezi ቢላ ያያለው እና ቹውላ ያያለው ትሩስ ቴብሉ ተመሳሳይ ነው ማለት ነው ይሄ ጋር እንደምታዩት ዞሮ እሱም ማመሳሰል አይደለም የኛ ስራችን የኛ ስራ በትክክል እነዚህን ጌቶች ተረርተን መፈለግ ነው ማለት ነው ከግራው ደቀኝ ነው በዚህን ግዜ ምን ሄደው ያቃለላችሁ ነው መሄድ ያለባችሁ ስለዚህ በዚህ ያልቃል ማለት ነው የመጀመሪያው ኤክሰርሳይዝ 5.1 ማለት ነው or getም በደንብ ለዩ or get ማለት ባሎን ኤክስፕሬሽኑ y is equal to a+b ነው a+b ነው a+b ማለት እንግዲህ ከሁለት አንዱ ቁጥር ላይ አንድ ቁጥር ካላችሁ ከa ወይ ከb ውጤቱ አውትፑት ይኖራል ማለት ነው ሁለቱም 0 ከሆኑ ብቻ ነው 0 ሊሆን የሚችለው ከዛው ጭ ከሁለት አንዳቸው ካለ output አለ ማለት ነው c መረዳት ትችላላችሁ c በመም ወደታች በ c order ላይ ያሉትን ማየት ትችላላችሁ a እና b 0 0 ሲሆኑ ብቻ ነው 0 የሆነው ከዛ ውጪ ከሁለት አንዳቸው 0 ወይም ሁለቱም 1 ካለ ይወጣል ማለት ነው output አለ ማለት ነው ሌላኛው ጥያቄ exercise 5.2 exercise 5.2 shows logical circuit and it is incomplete truth table complete the truth table ነው የሚለው ተመሳሳይ ነው ይሄኛው ትንሽ ወሰብሰብ ያለ ነው አንደኛ የመጀመሪያው ኖር ጌት ነው እዚህ ቦታ ላይ የምታዩት ኖር ጌት ነው ኖር ጌት አለ እዚህ ጋር ደግሞ ናንድ ጌት አለ ናንድ ናንድ ጌት አለ ኤን ኤንድ ማለት ነው ናንድ ጌት አለ ይሄኛው ናንድ ጌት ነው ከታች ያለው ደግሞ ኖት ጌት ነው not get ነው 3 ናቸው not get ነው መጀመሪያ ጌቱ ማወቅ ነው not get ምንድነው ስራው ሁሉ ጊዜ መቃወም ነው ማለት ኦፖዚቱን ነው የሚያስተው ለምሳሌ b0 ከሆነ በ not get ውስጥ ካለፈ በኋላ c1 ነው የሚወጣው b1 ሲሆን ደግሞ c0 ነው የሚወጣው ሁሉ ጊዜ ተቃራኒ ነው ይሄን ባህሪ በባለፈ ተምራችኋል nor get ማለት ደግሞ የor get ተቃራኒ ነው የor get ተቃራኒ ኖር ማለት የor ተቃራኒ ነው opposite of opposite oppose nor ማለት ነው oppose or ማለት ነው ስለዚህ orን መቃወም ነው መጀመሪያ orን ከላይ ሰርተናል መጀመሪያው ላይ ተዚላችሁ ከሆነ or get balloon expression ይ y is equal to a and b ነበር y is equal to a sorry a plus b ነበር a plus b ነው a+b ነው ስለዚህ y is equal to a+b ከሁለት አንዳቸው ከሁለት አንዳቸው ካለ አውትፑት ይኖረኛል ሁለቱም 0 ሲሆን ብቻ ነበር 0 የሚመጣው ማን ነው ይሄ or ማለት ነው ስለዚህ ኖር ምን ይሆናል ማለት ነው ሁለቱም 0 ሲሆኑ ብቻ እንዲሆናል ከዛ ውጪ ያሉት 0 ናቸው ማለት ነው ተቃራኒ ነው ላይስ ጽፈው የነበረው ተቃራኒ ማለት ነው አሁን በቀጥታ d ላይ እሺ ሲን ነው ያስቀደመልኝ ችግር የለውም ሲን መስራት ይችላል ነው ሲነሽ ላስቀድምና እንስራ ሲን ለመስራት ማንንም ያስፈልገይ ቢ ነው ያስፈልገይ ስለዚህ ሲን ለመስራት ቢ ነው ያስፈልገው አሁን ምን ላድርግ ቢ 0 ከሆነ በኖት ጌት ሁሉ ጊዜ ምንድነው የሚያድርገው ይሄ መቃረን ነው ስራው በያለው ኦፖዝ ማድረግ ነው ቢ ላይ ያለውን ውጤት ተቃራኒ ተቃራኒ ማለት ምን ማለት ነው ለምሳሌ 0 ተቃራኒ ያለው ወይ ብላችሁ ወደ ሂሳብ እንዳትገቡና በእንደሱ አይን እንዳታዩት አሁን ይሄ ጋር ባይነሪ ነምበር ነው ባይነሪ ነምበር 0 እና 1 ናቸው 0 ካልሆነ 1 ነው የ0 ተቃራኒ 1 ነው ማለት ነው ለምሳሌ 1 ሆኖ የገባ በኖት ጌት 0 ሆኖ ነው አውትፑቱ ማለት ነው ተቃራኒ ማለት ያ ነው እሺ አሁን ቢን ተመልከቱ ቢ 0 ነው ቴብሉ ላይ ቢ ነው ቢ 0 ነው ስለዚህ ሲ ምን ይሆናል ማለት ነው ተቃራኒ 1 ማለት ነው አሁን ደግሞ ወረዱ በቢ ላይ አሁንም 1 ሲሆን 0 ይሆናል አሁን ደግሞ ደገመ 0 ሲሆን አሁን ደግሞ 1 ይሆናል የዛ ተቃራኒ ስለሆነ ማለት ነው 0 ተመልከቱ 1 0 0 1 1 0 0 1 ተቃራኒ ማለት ነው ኖት ጌት ይሄንን ስራ ነው የሚሰራው ኖት ጌት ይሄንን ስራ ነው የሚሰራው ሲን አግኝቻለሁ
ሲናግን ቻርላ እሺ ዲን የቀረኛ ዲን ለስራ ዲን ለመስራት ደሞ ኤና ቢ ናቸው የሚያስፈልጉ ኤና ቢን አንድ ላይ አድርጌ ለሲ ተቀማለሁ ማለት ነው ስለዚህ ኖር ጌት ነው መጀመሪያ አንድ ማወቅ ያለባችሁ ነገር ኦርን አስተውሱ ኤና ቢ 0 ሲሆኑ በኦር ጊዜ ምንድን ነበር አውትፑታቸው 0 ነው ኤና ቢ 0 ከሆኑ አውትፑታቸው 0 ነበር በኦር ማለት ነው ኖር ደሞ ኦፖዝ ማድረግ ነው መቃረን ነው ብያቸዋለሁ ስለዚህ እዚህ ቦታ አንድ ይሆናል ማለት ነው 0 0 ሆኖ በኦር ጌት አውትፑቱ 0 ነበር ነገር ግን ኖርት ስለሆነ ኖት ስለአለበት ኖር ጌት ማለት ኖት የሚል ስለአለበት ምን ይሆናል ማለት ነው ተቃራኒ ኦፖዚት እሺ 0 እና 1 0 እና 1 በኦር ጌት ጊዜ ኦር ጌት ላይ 0 እና 1 1 ነበር ከሁለት አንዳቸው ካሉ ችግር የለም በባሎን ኤክስፕሬሽን መሰረት ኤ ኦር ቢ ማለት ነው አንዱ ካለ ስለዚህ አውትፑት ይኖረይ ነበር አውትፑቱ አንድ ነበር የሚሆነው ግን ይሄ ምንድነው ተቃራኒ ነው ተቃራኒ ስለዚህ 0 ልክ ተመሳሳይ ሐሳብ ነው እዚህም 0 ሁለቱም ቢኖሯችሁ እንደዚሁ 0 ማለት ነው ተቃራኒ ማለት ይሄ እዚህ ጋር የምታዩት ዲ ኦፖዚት ኦፍ ኦር ማለት ነው የኦር ተቃራኒ የኦር ተቃራኒ በሌላ አባባል ምን ማለት ነው ኖር ማለት ነው የኦር ተቃራኒ ኖር ነው ስለዚህ ቀደም ትዚላችሁ ከሆነ እዚህ ቦታ ላይ 0 መጀመሪያው ላይ 0 ከዛ አንድ አንድ ነበር ከዛ የመጀመሪያው አንድ ሆነና ሌላው 0 0 ሆነ ማለት ነው ተቃራኒ ማለት ያ ነው አሁን ሲና ዲን አገኘው ማለት ነው ሲና ዲን ይዛችሁ ሲና ዲን ይዛችሁ የመጨረሻውን ጌት ናንድ ጌትን ተሰራላችሁ ማለት ነው ናንድ ጌት እሺ ናንድ ጌት ደግሞ ምንድን ነው የሚለው ናንድ ጌት ባሎን ኤክስፕሬሽኑ y is equal to a times b ነው end gate ላይ ማለት ነው end gate ላይ a times b ነው በend gate ጊዜ እሺ ኖር ወይም ኖት የሚል ስለተጨመረበት ግን የዛን ተቃራኒ ነው የምትወስዱት መጀመሪያ end gateን አስተውሱ end gate ምንድን ነው የሚለው end gate የሚለው ከa እና b ወይም ከa እና ከb አንድኛቸው 0 ከሆነ ውጤታቸው 0 ነው የሚለው end gate ማለት ነው ስለዚህ ተቃራኒው ምን ይሆናል ማለት ነው ከሁለት አንዳቸው 0 ካሉ አንድ ይወጣል የሚል ትርጉም አለው ስለዚህ 0 0 0 ነበር በend gate ናንድ gate ላይ ምን ይሆናል ማለት ነው አንድ ይሆናል ማለት ነው e ላይ ቀጥሎ አሁንም ከ0 አንድ ሲኖር multiplication ነው ማባዛት ነው ውጤቱ 0 ነበር ግን ምን ይሆናል አንድ ይሆናል ማለት ነው ተቃራኒው ስለሆነ ማለት ነው እዚህም እንደዛው አንድ ይሆናል መጨረሻ ላይ አንድ ሲባዛ በአንድ ቁጥር ነበር ኖት የሚለውን ስንወስድ ደግሞ 0 ሁለቱን ተመልከቷቸው እነዚህ ዲ እና ኢ ላይ ያለውን አውትፑት ማለት ዲ ላይ ያለው አውትፑት እና ኢ ላይ ያለው አውትፑት ኢንቨርስ ተቃራኒ ነው ማለት ነው እንደዚህ አድርገን እንሰራው መጀመሪያ መሰረታዊ እኔ አንድ ነገር መነግራችሁ እነዚህ መሰረታዊ የሚባሉት ሶስቶቹን ወቋቸው ኖት ጌት ኤንድ ጌት እና ኦር ጌት ይሄንን ካወቃችሁ ኖርጌት እና ናንድጌት መስራት ያቅታችሁ ኖርጌት ማለት የኦር ተቃራኒ ነው ናንድጌት ማለት ደግሞ የኤንድ ተቃራኒ ነው ስለዚህ እነዛ መሰረታዊዎቹን ካወቃችሁ ሶስቱ ማለት ነው ሁለቱ ኖት መጨመር ተቃራኒ መውሰር ማለት ለምሳሌ በኦር ጊዜ አንድ ከሆነ በኖር ጊዜ 0 ነው ማለት ነው በኤንድ ጊዜ 0 ከሆነ በናንድጌት ጊዜ ደግሞ አንድ ይሆናል ማለት ነው ተቃራኒ እንደዚህ አርጋችሁ ይሄን ሶልቭ አድርጉ ሌላኛው ኤክሰርሳይዝ 5.3 ዘ ትሩ ስቴብል ኦፍ ሎጂካል ሰርኪዩት ኢዝ ጊቨን ኤ ኤንድ ቢ ኔም ዘ ፎሎዊንግ ሎጂካል ጌት ስሙን ጥቀሱ ነው ስም እንግዲህ በባለፈ ኦር ጌት ብያለሁ ኦር ጌት አለ ኤንድ ጌት አለ ኤንድ ጌት አለ ኖት ጌት አለ ኖት ጌት አለ ስም ማለት እንግዲህ ከነዚህ ውስጥ ነው ይሄን አይተን ነው ስሙን የምንወስነው ኖት አለ እንደዚሁም ኖር አለ ኖር አለ በካፒታል ተጠቀሙ እነዚህን መጽፋቸው ኖር አለ እንደዚሁም ኤንድ ጌት እና ኤንድ ጌት አለ ኤን ኤ ኤንድ ማለት ነው ኤን ኤንድ ኤን ኤንድ ናንድ ይሄ ማለት ነው እሺ ከነዚህ ውስጥ ስማቸው ማውጣት ነው እንግዲህ ከነዚህ ውስጥ ስማቸው መጥቀስ ነው እስኪ እንየው መጀመሪያ ኦርን ቼክ እናድርግ ኦር
ሊሆን ቢችልስ ሲስሙ ኦር ቢሆንስ 0 0 and በኦር ጊዜ 0 0 ከገባ ባሎን ኤክስፕረሽኑ በኦር ጊዜ ምንድን ነው የሚለው y is equal to a times a plus b ነው የሚለው a plus b ነው የሚለው a plus b ነው የሚለውና a plus b y is equal to a plus b 0 ሲደመር 0 ውጤቱ 0 እንጂ ምን አይሆንም ማለት ነው አንድ አይሆንም ስለዚህ ወዲያው ማለፍ እችላለሁ ሌሎቹን ቼክ ማድረግ አይጠበቅብኝም እዚህ ጭጋ ግን አንድ ነገር ይችኛዋን ሶስተኛው ላይ ያለችው ትሩስ ቴብል ይችን ቫልዩ የቢ ቫልዩ 0 አድርጉ የተሳሳተ ይመስለኛል ካልሆነ ከታች ያለውን ደግመው ማለት ነው ስለዚህ ይችኛዋን ቀይሯት እዚህ ቦታ ላይ እሺ ኤንድን ቼክ እናድርግ ኤንድ ምንድን ነው የሚለው ማባዛት ነው ባሎን ኤክስፕረሽኑ y is equal to ባሎን ኤክስፕረሽኑ a times b ነው a times b ነው a times b እሺ የሁለቱም ብዜት ይሰጠኛል የሚለውን ላረጋግጥ 0 ሲባዛ በ0 ውጤቱ 0 ነው ስለዚህ በመጀመሪያው ብቻ ቼክ ኤንድ እንደማይሆን አረጋግጫለሁ ኦር እንደማይሆንም አረጋግጫለሁ ሶስተኛው ኖት ላይ ልሂድ ኖት ላይ እንግዲህ ሁለት እንትኖች ያስፈልጉም ኖት አንድ ኢንፑት አንድ አውትፑት ስላለው ኖት አይሆንም አንድ ኢንፑት አንድ አውትፑት ነው ያለው ለምሳሌ a 0 ከሆነ b and ወይም ኢንፑቱ 0 ከሆነ አውትፑቱ 1 እንደዚሁም አውትፑቱ 0 ከሆነ ደግሞ ኢንፑቱ 1 ነው ማለት ነው ስለዚህ ሁለት ነገሮች ብቻ ስለሚያስፈልጉ ይሄ ደግሞ እንትን አንድ ነገር ብቻ ስለሚያስፈልግ ይሄ ደግሞ የተሰጠ ሁለት ስለሆነ ኖት እንደማይሆን ኮዲሁ አረጋግጥኩ ማለት ነው ምንም ሳላረግ አንድ ኢንፑት አንድ አውትፑት ብቻ ነው የሚኖረው እዚህ ጋር ግን ሁለት ኢንፑት አንድ አውትፑት ነው ያለው ስለዚህ ኖት አያልፍም እዚህ ውስጥ ማለት ነው እስኪ ወደ ኖር እንሂድ ኖር ጋር እንሂድና ደግሞ እናረጋግጥ ኖር ምንድን ነው የሚለው ኖር ማለት የኦር ተቃራኒ ነው የኦር ምንድን ነው የሚለው a ሲደመር b ከሁለት አንዱ 0 ቢሆን ወይም ከሁለት አንዱ አንድ ኢንፑት ካላችሁ አውትፑት ይኖራል ነው 0 ሲደመር 0 መሆን የነበረበት ምንድነው 0 ነበር እሺ ይሄ በኦር ነው በኖር ጊዜ ደግሞ ምን ይሆናል ማለት ነው ተቃራኒው ነው የምንወስደው እሺ ጥሩ 0 ሲደመር 0 0 ነበር ተቃራኒውን 3 1 እስኪ ይቺኛዋን ለፈቻው እሺ ሁሉንም ቼክ ላድርግ አሁን ሁለተኛው ከሁለት አንዳቸው ካለ ከሁለት አንዳቸው ካለ ምን ይሆናል ነው የሚለው አንድ ኢንፑት ይኖራል ይላል ኦር ጌት ማለት ነው አለኝ ልክ ነው እሺ ከሁለት አንድ ኢንፑት ካለ አውትፑት ይኖራል አሁን እዚህ ጋር ኖር ሳይሆን ቀረ ማለት ነው ሁለተኛው ላይ ኖር ሳይሆን ኦር ሆነብኝ ማለት ነው አንደኛው ኖር ሆነ ሁለተኛው ላይ ደግሞ ኦር ሆነ ስለዚህ ተበላሸ ማለት ነው ይሄም አይሆንም ማለት ነው የመጨረሻው ናንድ ጌትን አረጋግጥልኝ ናንድ ጌት ማለት የኤንድ ተቃራኒ ማለት ነው የኤንድ ተቃራኒ ናንድ ጌት ማለት የኤንድ ተቃራኒ ማለት ነው እስኪ ምንድን ነው የሚለው ናንድ ጌት የሚለው ታይምስ ነው 0 ሲባዛ በ0 ውጤቱ 0 ነው ተቃራኒውን 3 1 እሺ አለፈ 0 ሲባዛ በ1 ውጤቱ 0 ነው ተቃራኒውን 3 1 እሺ አሁን አለፈ በናንድ ሁለት አልፎልኛል ሶስተኛው ከሁለት አንዱ 0 ሲሆን ያው 0 ነው ተቃራኒውን 3 1 ነው 1 ሲባዛ በ1 1 ነው እሺ ተቃራኒውን 3 0 ነው ስለዚህ ስሙ ማን ነው ማለት ነው ናንድ ጌት ነው ይሄ ጌት ናንድ ጌት ነው ማለት ነው በሁሉም ቼክ አርጋችሁ የሚሆነውን ማወቅ ነው ብዙ ርቀት ያስገድም አንዱ ላይ ካላለፈ መጀመሪያው ላይ ራሱ ቼክ ስታደርጉ በመጀመሪያው ቼክ ራሱ ኦርም ኤንድም ኖትም ኖርም ሁሉም ይወርቅላችኋል ማለት ነው ምናልባት ኖር ላይ ስትደርሱ ሁለተኛው ስቴፕ ቼክ ማድረግ ሊጠበቅባችሁ ይችላል እንጂ ሌላው ችግር የለው ቢ ወደ ቢ ላይ እስኪ ደግሞ ስንሄድ ማን ይሆን ይሄኛው ደግሞ እስኪ እንይ እስኪ ተመሳሳይ ጥያቄ ነው ቢም መጽሐፋችሁ ላይ ተመሳሳይ ጥያቄ ነው እሺ ተመሳሳይ ከሆነ ያው መልሱም ተመሳሳይ ነው የሚሆነው ስለዚህ እኔ የሆነ ነገሩን ልቀይር እዚህ ቦታ አውትፑቱን ቀይራለሁ በሱ አስረዳቸዋለሁ ማለት ነው እሺ
መጽሐፉ ላይ ደግሞታል ማለት ነው። ስለዚህ ይችን አጥፉና ተቃራኒውን ልውሰድላችሁ። እንደዚህ አድርጋችሁ ተረዱት። 0 0 0 1 እንደዚህ ማለት ነው። እሺ በዚህ እንስራው። አውትፑቱን በዚህ አድርጉና ላስረዳችሁ። እሺ ስሙ ማን እንደሆነ እንመልከት። እሺ 0 0 ውጤቱ ምንድነው? 0 ይሆናል ማለት ነው። 0 0 ሲሆን ውጤቱ 0። እሺ 0 0 ሲሆን ውጤቱ 0 ማን መሆን ይችላል? ኤንድ ጌትም መሆን ይችላል ኦር ጌትም መሆን ይችላል። ኤንድ ጌትም ኦር ጌትም መሆን ይችላል። እሺ እዚህ ላይ ችግር የለውም ማለት ነው። እሺ በዚህ ብቻ አለየሁትም ማለት ነው። በኦር ጌት ጊዜ 0 1 ቢሆን ውጤቱ ምን ነበር መሆን የነበረበት? 1 ነው። ስለዚህ 1 አይደለም ደግሞ ውጤቱ። ስለዚህ ኦር ጌት አይሆንም ማለት ነው። እስኪ ናን ኤንድ ጌትን ደግሞ ላረጋግጥ። ኤንድ ጌት ኤንድ ጌት ደግሞ 0 ታይምስ 0 0 0 ታይምስ 1 0 1 ታይምስ 0 0 1 ታይምስ 1 1 ኦኬ። ኤንድ ጌት ሁሉንም ያሟላል። ኤንድ ጌት ሁሉንም ያሟላል። ኤንድ ጌት የሚሆን ከሆነ ማን አይሆንም ማለት ነው? ናንድ ጌት አይሆንም። ኤንድ ጌት የሚሆን ከሆነ ናንድ ጌት አይሆንም። ኤንድ ጌት የሚሆን ከሆነ ኖር ጌትም አይሆንም። ስለዚህ ኦር ጌትም አይሆንም። ሶ በቀላሉ የዚህ ሰርኪዩት ስሙ አሁን ቀይሬ የነገርኳችሁ የሰርኪዩት ስም ምን ይሆናል ማለት ነው? ኤንድ ጌት ኤንድ ጌት ኤንድ ጌት። እሺ ኤንድ ጌት ይሆናል። የመጀመሪያውስ ናንድ ጌት ተቃራኒውን ነው በነገራችን ላይ የወሰድኩት። ልብ ብላችሁት ከሆነ ያንደኛው ፍጹም ተቃራኒ ነው ውጤታቸው ራሱ 1 1 1 0 0 0 0 1 ተቃራኒ። ስለዚህ አውትፑታቸው ተቃራኒ ከሆኑ ያው ስማቸው ይታወቃልና የመጀመሪያው ናንድ ጌት ከሆነ የናንድ ጌት ተቃራኒ ኤንድ ጌት ነው። እንደዚህ አድርጋችሁ መስራት ትችላላችሁ። በጣም ቀላል ነው። ትሩስ ቴብሉን ከትሩስ ቴብሉ ተነስተታችሁ ስሙን ከስሙ እንደዚሁም ትሩስ ቴብሉ ደግሞ ሰርኪዩት ዲያግራሙ ተሰጥቶ ደግሞ በቀጥታ መስራት ቴብሉን መሙላትም ይቻላል ማለት ነው። ኤክሰርሳይዙ ይሄ ነበር። ስለተከታተላችሁ አመሰግናለሁ። በሚቀጥለው በሌላ ርዕስ እንገናኛለን። ለዛሬ ቻው። ቪዲዮውን ላይክ ሼር እና ሰብስክራይብ ማድረግ አትርሱ። ሐሳብ አስተያየትም ካለ ጻፉልኝ። አሁንም ደግሜ እነግራለሁ ሞዴል ያላችሁ ልጆች አምፕሊፋየር ኤጁኬሽናል ሴንተር ብላችሁ ዩቲዩብ ላይ ሰርች አድርጉ አምፕሊፋየር ኤጁኬሽናል ሴንተር። ከዛ በኋላ የኤ ምልክት ይመጣላችኋል በትልቁ ሎጎ ማለት ነው። እሱ ጋር ክሊክ አድርጋችሁ ፕሌሊስት ውስጥ ገብታችሁ ሞዴል ኤግዛም ብዙ አይነት አለ። ከ9 እስከ 12 የተሰጡ ፊዚክስ አለ። እዛ ውስጥ ገብታችሁ ይዩ። ምናልባት 11ኛ ክፍል ስታጠኑ የከበዳችሁ ኤክሰርሳይዝ እምቢ ያላችሁ ነገር ካለ ወደ 11 ወደ 10 ምናምን መለስ ብላችሁ ስትሰሩ የከበዳችሁ ነገር ካለ ሁሉም መልሶች እና ኤክሰርሳይዝ አንሰር ሁሉም ቦታ ላይ ስላለ እያንዳንዱ ከፕሌሊስት ውስጥ የፈለጋችሁት ቦታ ላይ ገብታችሁ ማውጣት ትችላላችሁ። ቴንክ ዩ ውድ አድማጭ ተመልካቾቼ፣ ዛሬ አንድ ነገር ላሳያችሁ። ትምህርታዊ ቪዲዮዬን ከመጀመሬ በፊት አንድ ነገር እዚህ ጋር ላሳያችሁ ነው። በትክክል እያገኘ ነው አይደለም የምትልከውን ነገር ያላችሁኝ አላችሁ። ሞዴል ጥያቄዎችን አላገኘንም ያላችሁኝም አላችሁ። ስለዚህ እነሱን በደንብ ሁሉንም ያሉበትን ለማግኘት መጀመሪያ ዩቲዩባችሁን ክፈቱ። ከዛ ዩቲዩቡ ላይ ከገባችሁ በኋላ እዚህ ቦታ ላይ አምፕሊፋየር ኤጁኬሽናል ሴንተር ብላችሁ ጻፉ። እኔ ይሄውና እዚህ ጋር ጽፌዋለሁ። እዚህ ጋር የምታዩት ማለት ነው፣ ፍለፊት አምፕሊፋየር ኤጁኬሽናል ሴንተር ብላችሁ ጻፉ። ከዛ ሰርች አድርጉት። ሰርች ካደረጋችሁት በኋላ ይሄ ሎጎ ይመጣላችኋል። ኤ የምትል አምፕሊፋየር ኤጁኬሽናል ሴንተር ይላል። አምፕሊፋየር ኤጁኬሽናል ሴንተር የምትለዋን ክሊክ አድርጉ። አምፕሊፋየር ኤጁኬሽናል ሴንተር ክሊክ ካደረጋችሁ በኋላ አምፕሊፋየር ኤጁኬሽናል ሴንተር ግሬድ 9 አፕ ቱ 12 ፉል ፊዚክስ ኮርስ ይላል። እዚህ ውስጥ ገብታችሁ ፕሌሊስት ውስጥ ክሊክ አድርጋችሁ አሁን ሁሉም እዚህ ውስጥ አሉ ማለት ነው። ፕሌሊስት ውስጥ በመማሉ ለምሳሌ ይሄ መጀመሪያ ላይ የምታዩት
የ12ኛ ክፍል ሞዴል ኤግዛም ነው እዚህ ውስጥ አሉላችሁ ሞዴል ኤግዛም ነው አራት ሞዴል ኤግዛሞች አሉ ሁሉንም ራፍ ያካተቱ ናቸው በነግራችን ላይ የተወሰነ የቀሩኛሉ እነሱን ደግሞ በቅርብ ልክ እየጨመርላችኋለሁ እዚህ ውስጥ 12 አለላችሁ የ11ኛ ክፍል ከሆናችሁ 11 አለ ለምሳሌ የ12ኛ ክፍል ከሆናችሁ እዚህ ውስጥ ገብታችሁ ሙሉ በቀኝ በኩል ያሳያችኋል ሙሉ በቀኝ በኩል እዚህ ጋር የላኳቸው ቪዲዮ ይጣቀላላ አሉላችሁ ሙሉ አለ ማለት ነው እንደዚሁም የ11ም የ9ም የ10ም የሁሉም ክፍል ደረጃ አለላችሁ ማለት ነው ሁሉም አለላችሁ እዚህ ውስጥ ይሄው ግሬድ 10 ታች አለ ግሬድ 9 ግሬድ 11ም አለ ሁሉንም በዛ በመትፈልጉት ራስ በተለይ 12ኛ ክፍል መከለስ ከፈለጋችሁ የሆነ ጥያቄ የሚከብዳችሁ ከሆነ መጽሐፋችሁ ላይ ስሰሩ የከበዳችሁ ያስቸግራችሁ ጥያቄዎች ካሉ እኔ ሁሉንም ጥያቄዎች ሶልቭ ያደረገው ስለመጣው ምንም የተውኩት ጥያቄ ስለሌለ መጽሐፋችሁ ላይ ያለው በመፈልጉት ቦታ ላይ ፈልጉት በፕሌሊስት ውስጥ ማለት ነው አመሰግናለሁ